በቤንሻንጉል ጉምዝ ክልል በሰባቱም ወረዳዎች በክልሉ ነዋሪ የሆኑ ዜጎች በማንነታቸው በተደጋጋሚ ጊዜ ዘግናኝ ጥቃት ሲፈጸምባቸው ይስተዋላል። ይህንንም ተከትሎ በክልሉ በተለይ በመተከል ዞን በተደጋጋሚ ጊዜ ኮማንድ ፖስትም ተቋቁሞ ነበር። አሁን ላይም ተጠሪነቱ ለጠቅላይ ሚኒስትር አብይ አህመድ የሆነ ኮማንድ ፖስት ከተቋቋመ ዞኑ መመራት ከጀመረ በርከት ያሉ ወራትን አስቆጥሯል። ይሁን እንጂ በተደጋጋሚ ጊዜ ኮማንድ ፖስት ቢቋቋምም የክልሉ መንግስት የጉምዝ ታጣቂ ብሎ በሚጠራው ቡድን ንጹሃን ዜጎች ከመገደል አልተረፉም። ቁጥራቸው ከ200,000 በላይ የሆኑ ዜጎች አሁን ላይ ከመኖሪያ ቀያቸው ተፈናቅለው በአማራ ክልል በተለያዩ የመጠለያ ጣቢያዎች ይገኛሉ። በተደጋጋሚ ጊዜም ከተፈጸመው ጥቃትና ግድያ ጋር ከ2,000 በላይ ንጹሃን ዜጎች በአሰቃቂ መንገድ እንደተገደሉ መረጃዎች ያመለክታሉ። የክልሉ መንግስት እንደሚለው ከሆነ ይህንን ጥቃት የሚፈጽሙት የጉምዝ ታጣቂዎች ሲሆኑ አሁን ላይ በሽብርተኝነት የተፈረጁት ህወሓትና ሸኔ ጋር በጋራ በመሆን ነው ሲል በተደጋጋሚ ጊዜ በሚያወጣቸው መግለጫዎች ሲናገር ይደመጣል። ትላንት አመሻሹ ላይ በክልሉ የኮሙኒኬሽን ማህበራዊ ትስስር ገጹ ላይ የወጣው መረጃ እንደሚያመለክተው ደግሞ ክልሉ ከዚህ በፊት ንጹሃን ዜጎችን ሲጨፈጭፉ ነበር ያለው ቡድን ጋር ከታጣቂ ቡድኑ ጋር በጋራ ለመስራት ስምምነት ላይ ስለመድረሱ አስታውቋል። የክልሉ አስተዳደርና ታጣቂ ቡድኑ የመግባቢያ ስምምነት የፈረሙት በተደጋጋሚ ጥቃት በሚከሰትበት የመተከል ዞን ያለውን የጸጥታ ችግር በዘላቂነት መፍትሄ ለማምጣት መሆኑንም አመላክቷል። የቤንሻንጉል ጉምዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰንና የታጣቂ ቡድኑ ተወካይ አቶ አጀግናማው ማንጓም የስምምነት ሰነዱን መፈረማቸውን ቢገልጽም የታጣቂው ቡድን ስም ግን በዞኑ መግለጫው ላይ አልሰፈረም። ቢቢሲ አማሪክ የክልሉን ብልጽግና ፓርቲ ጽፈት ቤት ኃላፊን አቶ ይስሐቅ አብዱል ቃድርን ባናገረበት ወቅት ስምምነቱ የተደረገው ከጉምዝ ህዝብ ዲሞክራሲያዊ ንቅናቄ ጎህዴን ጋር እንደሆነ አብራርተዋል። በስምምነት ሰነዱ ውስጥ ከተካተቱ ዋና ዋና አጀንዳዎች የቡድኑ አባላትን በመንግስት መዋቅር በማስገባት ኃላፊነት መስጠት፣ የገጠር የእርሻ መሬት እንዲያገኙ ማድረግና የከተማ የቤት መስሪያ ቦታ እንዲያገኙ የሚሉ ይገኙበታል። የቤንሻንጉል መተከልና አካባቢውን በንቃት የሚከታተለው የክልሉ ተወላጅ የሆነው ጋዜጠኛ ያለለት ወንድየም አሁን ላይ በታጣቂ ቡድኑና በአቶ አሻድሊ መካከል የተደረገው ስምምነት ቡድኑ ከግብጽና ከሱዳን እንደሚታገዝ እየታወቀም ስምምነት ማድረጉ ክልሉንና ዞኑን ወደ ለየለት ትርምስ ውስጥ እንደሚዳረገው ይናገራል። ይህ ቡድን ቀድሞውንም ቢሆን ከውጭ ኃይሎች የሚደረግለት ድጋፍ እንዳለ ሆኖ በክልሉ ከፍተኛ አመራሮች ሁሉ የሚደገፍ እንደነበርም ጋዜጠኛ ያለለት ወንድዬ ለኛ ቲዩብ ተናግሯል። እንግዲህ የቤንሻንጉል ጉሙዝ ክልል መንግስት መተከልና ካማሽ ዞንን ከሚያፈራምሰው ንጹሃንን ከሚጨፈጭፈው ከሚያፈናቅለው ታጣቂ ኃይል ጋር ስምምነት ፈጽም ያለው የሚል ስምምነት እንደፈጸመ ሰምቻለሁ። እኔም የስምምነቶችን ሁኔታ እያንዳንዱን የአፈጻጸም ሂደት ምን ሊሆን እንደሚችልም ዝርዝር ሁኔታዎች ተቀምጧል። እነሱንም አይቻቸዋለሁ። በእርግጥ ይሄ እንግዲህ ምንድን ነው የሚያሳየው? ይሄ ታጣቂ ኃይል የመንግስትን የመደራደር አቅም ፈጥሯል ማለት ነው። ይሄ ማለት ምንድን ነው? መንግስት ፈርቷቸዋል ማለት ነው። አቅማቸው ከመንግስት በላይ መሆኑን አሁን ያለው የፌዴራልም ሆነ የክልሉ መንግስታዊ ተክለ ቁመና እነዚህ ታጣቂዎች መደምሰስ የማይችልበት ተክለ ቁመና እንዳለው ፍስፍስ የሆነ ስርዓት እንዳለ የሚያሳይ ነገር ነው እና እጅግ በጣም ማለት በእኔ በኩል ከተፈጸመው ማለት ታጣቂ ቡድኑ ከሚፈጽመው ግፍ አንጻር እጅግ በጣም አሳፋሪ የሆነ ወራዳ የሆነ ተግባር ነው ብዬ ነው የማስበው። ይሄ ስምምነት በአጠቃላይ ተቀባይነት የለውም። ምክንያቱም ታጣቂ ኃይሉ ሲጀመር ይሄ ታጣቂ ኃይሉ ግብጽና በሱዳን የሚደገፍ ኃይል ነው ይታወቃል። የሱዳንና የግብጽ ኢንተረስት ደግሞ ከታላቁ ኢትዮጵያ ህዳሴ ግድብ ጋር በተያያዘ ብቻ አይደለም፣ የኢትዮጵያን መፍረስ የሚፈልጉ መንግስታት ናቸው እነዚህ። በተለይ ይሄ የምስራቅ አፍሪካን ጂኦፖለቲክስ የኃይል የፖለቲካል የኃይል ሚዛን ለመቆጣጠር ግብጽ በከፍተኛ ሁኔታ የምትንቀሳቀስ ነች፣ ያው ሱዳንን አጋር አድርጋ ማለት ነው። ሁለቱ ሀገራት እንግዲህ የሚያስተሳስራቸው ደግሞ በተለይ ኢትዮጵያን ጠላት አድርገው ለመውጋት የሚያስተሳስራቸው የህዳሴ ግድብ አለ። ይሄ የህዳሴ ግድብ የሚገኘው መተከል ዞን ላይ ነው፣ ቤንሻንጉል ጉሙዝ ክልል ላይ ነው። ያንን ቀጠና ፕሮክሲ ዋር ወይም ደግሞ የውክልና ጦርነት ከፍተው ነው ያሉት አሁን መንግስት ታጣቂ ናቸው ብሎ በገለጻቸው ሰዎች ማለት ቡድኖች። ስለዚህ ይሄ ስምምነት አንድም የቀጠናው ላይ ያለውን
ይሄ ከፍተኛ ስጋት ከመንግስት አቅም በላይ እንደሆነ በትክክልም ደግሞ ግባቸውን እንዳሳኩ ግብጽና ሱዳን የውክልና ጦርነት በእነዚህ ኃይሎች ቀጠናውን ያምሱት እንደሆነና መንግስት ይሄንን በፊሊፒን ሚዲያ ላይ ወጥቶ ባያምንም ስምምነት በማድረጉ አምኗል የሚል አንድምታ የሚሰጠን ነው። ይሄ አጠቃላይ ስምምነቱ እንግዲህ ይሄንን ይመስላልና መንግስትን የመደራደር የመገዳደር አቅም የፈጠረ ቡድን ጋር ነው ድርድር የፈጸመው። ስለዚህ ከአቅሜ በላይ ነው የሚለው ነገር አሁን በልዩ አገላለጽ የሚያስረዳ ነው ማለት ነው ስምምነቱ። ከየትኞቹ ታጣቂ አሁን ራሱን ነጻ አውጭ ብሎ ከሚጠራው ጋር ከቢጎ ጋር ነው ወይስ ደግሞ በተለይ ብዙ ጊዜ በክልሉ ላይ ጥቃት ሲፈጽም የጉምዝ ታጣቂ ተብሎ ነው መግለጫ የሚወጣውና ከየትኛው ጋር እንደሆነ ደግሞ ግልጽ አያደርግምና ምናልባት ይስ ሌላ እንግዲህ ክልሉ ላይ የነበሩ ሁለት የፖለቲካ ፓርቲዎች ነበሩ፣ ተፎካካሪ የፖለቲካ ፓርቲዎች ማለት ነው። አንደኛው የቤኒሻንጉል ህዝቦች ነጻነት ንቅናቄ ቢሄንን የሚባል አለ። ከዚህ ቀደም ኤርትራ ላይ የነበረው ልክነ ግንቦት ሰባት ጋር ኤርትራ በረሃ ላይ የነበረ የታጣቂ ኃይል ነው። ሁለተኛው የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ የሚባል ጉሁዲን የሚባል ደግሞ ፓርቲ አለ እንደዚሁ ማለት ነው። አሁን እነዚህ አሁን መተከልና ካማሽ ላይ ንጹሃንን እየጨፈጨፉና በርካታ ዜጎችን እያፈናቀሉ የሚገኙት የታጣቂ ቡድኖች የነዚህ የፖለቲካ ፓርቲዎች ጦሮች ናቸው፣ ኃይሎች ናቸው። የሚታዘዙት በበላይ አመራሮች ናቸው፣ በሁለቱም ማለት ነው። አሁን ላይ በክልሉ ላይ ተፎካካሪ ሆነው ባለፈው አመት እንደታገዱ ሰምቻለሁ። የእግር ጊዜያቸው ይለቅ አላቅም እንጂ በብሔራዊ ምርጫ ቦርድ በኩል በክልሉ ምርጫ ቦርድ ቅርንጫፍ በኩልም በብሔራዊ ምርጫ ቦርድ በኩልም እንዲሰረዝ ተደርገው ነበር። እነዚህ ኃይሎች የቤኒሻንጉል ጉሙዝ ክልል ነጻነት ንቅናቄ ብለው የሚጠሩ ናቸው። ሽፍታ አይደለንም ሽፍታ አትበሉን ነው በቃል በቃል የተናገሩት ማለት ነው። ሽፍታ አትበሉን ነው እያሉ በሙሉ ማህበረሰብ እንዴት አሁን እኮ የሆነ ያለው ይሄ የታጠቀ ቡድን ብቻ ብለን ምን ተው ነገር አይደለም። በሙሉ ከመተከል ዞን ላይ ያለው የጉሙዝ ማህበረሰብ በሙሉ ነው አሁን ይህንን የሽፍታውን የሚባለውን ቡድን ወይም ታጣቂ የሚባለውን ቡድን የተቀላቀለው ማለት ነው። በሁሉም ወረዳዎች ላይ አሁን ብንሄድ የጉሙዝ ማህበረሰብ ከዚህ ቀደም የነበሩባቸው መንደሮች ላይ አንድም ጉሙዝ አታገኝም። የሚገርምሽ አንድ የጉሙዝ ማህበረሰብ አታገኝም። እነዚህ ይሄ ታጣቂ ቡድኑ የሚንቀሳቀስበትና ካምፕ ሰርቶ በሚኖርባቸው አካባቢዎች ነው አሁን ያ ማህበረሰብ ተቀላቅሏቸው እዛ ተጠልሎ የሚገኘው ማለት ነው። ስለዚህ ፕሮቴክሽን አላቸው የጉሙዝ ማህበረሰብ በካማሽና በመተከል ዞን ላይ ፕሮቴክት የሚያደርግለት ይሄ ታጣቂ ቡድን እና በቡድን ብቻ የሚወሰን አይደለም። ህዝቡን ይዞ ህዝብን አነቃንቆ የጉሙዝን ማህበረሰብ አነቃንቆ ከፊትም ከኋላም ያሰለፈ ታጣቂ ኃይል ነው ያለው። በቡድን ብቻ የሚወሰን ነገር አይደለም። ስለዚህ ስምምነቱ አንድም ከዚህ ከጉሙዝ ታጣቂ ብቻ ሳይሆን ከጉሙዝ ማህበረሰብ ጋር ጭምር አድርገናል ብሎ ነው መሰየም ያለባቸው። በዚህ ልክ ነው ማህበረሰቡ አሁን የኢትዮጵያ ህዝብ ሊረዳው የሚገባው ይሄ ነው። ምክንያቱም የሸፈተው ህዝቡ ነው፣ በሙሉ ህዝቡ ነው ማለት ይቻላል። የለም በመንደሩ ላይ የለም ዛሬም ማለት ነው። እንግዲህ የአማራም ህዝብ፣ የአገውም ህዝብ፣ ሌላውም የሽናሻም ማህበረሰብ ተፈናቅሎ ነው ያለው። በአብዛኛው ቦታዎች ላይ ተፈናቅሎ ነው ያለው። ምንድን ነው የሚያስፈራቸው? መንደራቸው ላይ እነሱ ለቀውበት የሄዱት ምክንያት ምንድን ነው? ከገዳይ ቡድኑ ጋር በእርግጥ ይተባበራሉ፣ ፕሮቴክት ይደረጋሉ በገዳይ ቡድን እነዚህ ማህበረሰቦች ማለት ነው። ስለዚህ በቡድን ብቻ የሚወሰን ሳይሆን ማህበረሰቡ ነው በሙሉ ታጣቂ ሆነው ገዳይ ቡድኑ አፈናቃይ ቡድኑ ማህበረሰቡ ነው የሚለውን ነገር የኢትዮጵያ ህዝብ ሊገነዘበው ይገባል የሚለውን ነገር ለማንሳት። በነገራችን ላይ ይሄ ስምምነት የመተከልንን ችግር የሚፈታ ስምምነት አይደለም። ምክንያቱም የታጣቂ ቡድኑ የሚመራው ራሱ አሁን ስልጣን ላይ ባለው አመራር ጭምር ነው፣ የጉሙዝ አመራር ጭምር ነው። እነዚህ ስምምነት ውስጥ እንዲካተቱ የተደረጉት ስምምነቱ እንዲፈርሙ የተደረጉት ከዚህ ቀደም ከስልጣናቸው የተባረሩ አኩራፊ የሚባሉ ኃይሎች ናቸው እና ከየትኛው ጋር እንደሚደራደር ራሱ መንግስት ግልጽ ያደረገው ነገር የለም። ከዚህ ቀደም የጉሙዝ ማህበረሰብ ከሆነ ተጠቃሚ እየሆነ ያለበት ሂደት አለ፣ ምንም እንኳ አጥጋቢ ባይሆንም ማለት ነው። አጥጋቢ ባይሆንም በተጨባጭ ያለውን ነገር እኛም ስለምናውቀው ማለት ነው። ስለዚህ ምንድነው አሁን ያለው ነገር ግልጽ ነገር አያሳይም። አንደኛ አመራሩ ነው ይሄንን መረጃ እያቀበለ በዚህ ግቡ በዚህ ውጡ እዚህ አካባቢ እንቅስቃሴ አለ እያለ መከላከያውንም ጭምር ማህበረሰቡንም ጭምር እያስጠቃ እያስገደለ ያለው በዞን በወረዳ በቀበሌ መዋቅር ላይ ያለው የጉሙዝ አመራር ነው። ከየትኛው ጋር ነው አሁን የተስማማው አመራሩ? እዚህ የጨፍጫፊው ቡድን ጋር ወይም ነፍሰ በላው ቡድን ጋር ተመሳጥሮ አንድም በህግ ያልተጠየቀበት አለ እስካሁን ድረስ ማለት ነው። በህግ የተጠየቀ የለም እስካሁን ፍርድ ቤት ቀርቦ የፍርድ ውሳኔ የተላለፈበት አንድ አመራር የለም እስካሁን ድረስ። ታሰሩ የተባሉትም እዛው እርስ በርስ ተከፋፍለው የጉሙዙ
አመራር ለሁለት ተከፍሎ የፖለቲካ የኃይል ሚዛን ያዘው ቡድን አንደኛው ለማጥቃት እና ይሄ ማስተጋሻ የወቅቱን ጩኸት ይሄንን በቃ አፍረናቸዋል እንደዚህ ይዘናቸዋል የሚለውን ነገር ለማስተጋስ ሲባል ብቻ የታሰሩ አሉ። ከዛ ውስጥም ደግሞ ምንም እጃቸው የሌለበት ንጹሃኖችም አሉ። ምናቃቸው አመራሮች ማለት ነው ከጉሙዝ ውስጥ። ስለዚህ ከየትኛው አካል ጋር ነው አሁን ስምምነት አደረገ የተባለው? ታጣቂውን የሚደግፈው በመንግስት መዋቅር ውስጥ ያለው አካል ነው። ከየትኛው አካል ጋር ነው አሁን ስምምነት የሚያደርገው የሚለው ነገር በጣም ማለት ቸፍን ያለ ነገር ነው። ስለዚህ ችግሩን የሚፈታው ነገር አይደለም። ታጣቂ ቡድኑ እጅግ በጣም ዘመናዊ የሆነ መሳሪያ ነው የታጠቀው። እንግዲህ ምን ዋስትና ይኖረዋል አሁን ከዚህ በኋላ ተፈናቃዩን? እሺ መንግስት ስምምነት ፈጽም ያለው ብሏል። በስምምነቱ መሰረት የቃል የተገባላቸውን ነገር ያድርግላቸው። ከዛ በኋላስ በምን ሁኔታ ነው የሚቀጥለው? ተፈናቅሎ ተፈናቃዩን እናስመልሳለን ከስምምነቱ በኋላ ነው የሚለው። ከስምምነቱ በኋላ ተፈናቃዩን ሲያስመልሱ ምንድነው ዋስትናቸው? ጋራንታቸው ምንድነው? አሁን የሰላም ዋስትናቸው ምንድነው? አንደኛ የታጣቂ ቡድን ትጥቁን የሚፈታ ነገር አይደለም። በስምምነቱ ውስጥም የተካተተ ነገር የለም። ስለዚህ እጅግ በጣም ውስብስብና አሁንም ህዝቡን ለማደናገር የሚጠቀሙበት አንዱ ይሄ ምንድነው ይሄ አሁን የወቅቱን የፖለቲካ አቴንሽን ዳይቨርት ለማድረግ አሁን የተጠቀሙበት ስልት ነው ብዬ ነው ማማም ነው በኔ በኩል። አሁንም በተለይ በመተከል አካባቢ ላይ የሚኖሩ ወገኖቻችን፣ ከተማው ላይ ያሉ የሚኖሩ ወገኖቻችን አሉ፣ ገጠሩ ላይ ያሉት አብዛኞቹ ተፈናቅለው ነው ያሉት። ይሄ ህዝብ የሚጮህለት ወይም ደግሞ የሚወግንለት የፖለቲካ ምንድነው መዋቅር ወይም የመንግስታዊ አካል የለው። ስለዚህ አሁንም ቢሆን ይሄ ህዝብ መሸወድ የለበትም። ምንም አይነት እርግጠኛ ያልሆነ ስምምነት፣ ዋስትናቸውን ሊያረጋግጥ የሚችል ስምምነት እስካልተፈጸመ ድረስ ወይም ደግሞ የመተከልን ሰላም አስተማማኝ አድርጎ ያደረገ አሰራር እስካልተከናወነ ድረስ ህዝባችን ተሸውዶ መመለስ የለበትም የሚል አቋም ነው ያለኝ። ምክንያቱም ያውቀዋል እዛ ቦታ ላይ አሁን ሲመለስ ምን ሊደርስበት እንደሚችል ያውቀዋል። የጉሙዝ ማህበረሰብ ዛሬ ስምምነቱን አስፈጸምን ከሚሉት የመከላከያ አመራሮች፣ የመንግስት አመራሮች በላይ አብሮት የኖረው የአማራን የሽናሻና የአገው ህዝብ በደንብ ጠቅቀው ያውቀዋል የጉሙዝን ስነ ልቦና ማለት። ስለዚህ አሁንም መሆን ያለበት ግልጽ ይደረግ፣ ምን አይነት ስምምነት ነው እየተከናወነ ያለው? አንደኛ ከሶስት ሺህ ህዝብ በላይ ነው ከ2010 ጀምሮ እስካሁን ድረስ ከሶስት ሺህ ህዝብ በላይ ነው የተጨፈጨፉ። ከኦልሞስት ከ200 ሺህ እስከ 300 ሺህ የሚደርስ ደግሞ እንደዚሁ ህዝብ በተመሳሳይ ተፈናቅሏል። ከመተከልም ከካማሽ ዞንም ማለት ነው ያፈናቀለው ይሄ ታጣቂ የሚባለው አንድም በህግ ሳይጠየቅ ምንን መሰረት አድርጎ ነው የትኛውን የህዝባዊ ጥቅም የሚያስጠብቅ ሆኖ ነው ስምምነት የሚፈጸመው የሚለው ነገር እጅግ በጣም ሊጠና ይገባል። ይሄ ነገር አሁንም ግልጽ ሳይደረግ ህዝባችን በህዝባችን በማወናበድ ህዝባችንን በማጭበርበር አሁንም ለዳግም ጭፍጨፋ ሊዳርጉት እንደሆነ ነው እኔ የሚሰማኝ። በዚህ ልክ ተፈናቃዩ ማህበረሰብ በዚህ ልክ ተረድቶት ግልጽ የሆነ ነገር እስኪመቻችለት ድረስ ባለበት ቦታ እንዲቆይ ያለኝ መልእክት ይሄ ነው።